ከአንደኛው የዓለም ጦርነት ማብቃት በኋላ በዓለም አቀፍ ደረጃ ስፓኒሽ ፍሉ የሚል ስያሜ ተሰጠው ወረርሽኝ መከሰት ለብዙዎች ህልፈት ምክንያት ነበር። ኢትዮጵያም ሰለባ በመሆኗ ወረርሽኙን ለማጥፋት ከየቤቱ ቆሻሻ በመሰብሰብ ይቃጠል ነበር። ይህም ባህል በመሆን እስከ ዛሬ ድረስ ህዳር 12 ወይንም ህዳር ሲታጠን በሚል በየአካባቢው የሚገኝ ቆሻሻን በመሰብሰብ ማቃጠል ልማድ ሆኗል። ይህ ድርጊት ለከባቢ አየር መበከል ምክንያት በመሆኑ ለማስቀረት ስራዎች እየተሰሩ ይገኛሉ። በዛሬው ዕለትም ህዳር 12ን ምክንያት በማድረግ በአዲስ አበባ ከተማ በተለምዶ ጃክሮስ እየተባለ በሚጠራው አካባቢ የጽዳት ዘመቻ ተከናውኗል። አጋጣሚ ሆኖ ዛሬ ያው ህዳር ሲታጠን እየተባለ ነው ያደርነው። ከዚህ በፊት ህዳር ሲታጠን ከአባቶቻችን የወረስነው ስምንድነው ቆሻሻ ስናስወግድ በማቃጠል ነበረ። አሁን ግን በወሰድነው ግንዛቤ መሰረት ቆሻሻ ማቃጠል ራሱን የቻለ ሌላ ችግር ስለሆነ ቆሻሻን ጠርጎ ማጽዳት ምቹና ቆንጆ አካባቢ ለመፍጠር ማህበረሰቡ ያለ ተነሳሽነት ሆነ ለመናገር የሚገርም ነው። እኛም የምንፈልገው ከተማችን ውብና ጽዱ እንድትሆን ነው። ከዛ አንጻር እኛ ደግሞ ሁሌም ይሄን ቀን በቀን ነው እኛ የምንሰራው መንገድ ጥርጊያውን። ስለዚህ ይሄ በወቅታዊ ሁኔታ ሁሌም የሚዘጋጅ ንቅናቄ ስለሆነ ደስ ይለኛል። ቆሻሻው ደግሞ ወደ ከሚቃጠለው ተሰብስቦ ወደ ምርት ተቀይሮ ከዛ ወደ ገንዘብ ተቀይሮ ስራ ያጣው ስራ የሚያገኝበት እድል ነው ይሄ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በተገኙበት የተከናወነው የጽዳት ዘመቻው ከተማዋን እንደ ስሟ የማድረግ ስራው በአመት አንድ ጊዜ ሳይሆን የዕለት ተዕለት ተግባር ሊሆን እንደሚገባ ተጠቁሟል። ትልቁ ጽዳት ደግሞ አስተሳሰብ ላይ መስራት ከተቻለ ለውጣችን በሁሉም ዘርፍ እንዲሆን ይረዳል ብለዋል ከንቲባዋ። በየአካባቢያችን ያለውን ቆሻሻ ስናነሳና ስናጸዳ ውስጣችንንም ጭምር ከማንኛውም ቆሻሻ ከሆኑ ነገሮች፣ ከማይጠቅሙ ነገሮች፣ ከማይጠቅሙ አስተሳሰቦች፣ ከሚያከፋፍሉን፣ ውጤታማ ከማያደርጉን፣ ምርታማ ከማያደርጉን ነገሮች በመራቅ በማጽዳትም ጭምር መትጋት ይገባናል። በአስተሳሰብ የማይረቡን ካራቅን፣ በተግባር ከማይረባ ነገር ርቀን፣ ግን ጊዜያችንን በሚጠቅመን ነገር ላይ ካዋልን፣ ከሰራን፣ ከተጋን ለውጣችን እጅግ ፈጣን ነው። የከተማዋን ለውጥ ለማፋጠንና ሀገርንም የተሻለች ለማድረግ አካባቢን ማጽዳት ስራ ላይ ትኩረት ማድረግና ጊዜን ከሚያባክን አሉታዊ ነገር ሁሉ ልንጠበቅ ይገባልም ነው ያሉት።